ሰላም በያላችሁበት ሀገር ቤትም ሩቁም ሆናችሁ ላላችሁ ኑሮ በዘዴ የለቱን ፈጣን ትኩስ የሆኑ መረጃዎችን አጣርቶ ይዘላችሁ ተገኝቷል። ለዛሬ ይዘንላችሁ የቀረብነው መረጃ ይህን የመሰለ ነው። የትራምፕ ሽምግልና በግድባችን ዙሪያ ያመጣው አዲስ ነገር። ምርጫ ቦርድ በሲዳማ ጉዳይ የውይይት መድረክ አይካሄድም አለ። ኦብነግ በአዲስ መንፈስ መጣሁኝ ይያለ ነው። አትሌት ደራርቱ ወደ ስልጣን ቀደም ይያለች ነው የሚሉና ሌሎችን ይዘናል። ዝርዝሩን ተከታተሉት። የትራምፕ ሽምግልና በግድባችን ዙሪያ ያመጣው አዲስ ነገር። የታላቁ የኢትዮጵያ ህዳሴ ግድብ ግንባታና የውሃ ሞላል ሂደትን በተመለከተ ለአመታት ሲካሄድ የነበረው የሶስትዮሽ ውይይቶች ውጤት አልባ መሆኑ ሲነገር ቆይቶ ነበር። በዚህም ከግድቡ ጋር በተያያዘ በኢትዮጵያና በግብጽ መካከል ያለው አለመግባባት እየጎላ መጥቷል። ትላንት የኢትዮጵያ የሱዳንና የግብጽ የውጭ ጉዳይ ሚኒስትሮች የልዑክ ቡድኖችን ይዘው አሜሪካ ከደረሱ በኋላ በጠረጴዛ ዙሪያ ውይይት አድርገው የጋራ መግለጫ አውጥተዋል። በውይይቱ ላይ ከሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ባሻገር የአሜሪካ የገንዘብ ሚኒስቴርና የዓለም ባንክ ፕሬዝዳንት ተሳታፊ ነበሩ። የሶስቱ ሀገራት ሚኒስትሮች በግድቡ አሞላልና ኦፕሬሽን ላይ የሁሉንም ፍላጎት በሚያረካ መልኩ በትብብርና በተቀናጀ መልኩ ለመስራት ጽኑ አቋማቸውን ገልጸዋል ይላል ትላንት ምሽት በዋሽንግተን የወጣው መግለጫ። የውጭ ጉዳይ ሚኒስትሮቹ በየውሃ ሚኒስትሮች ደረጃ የሚደረግ አራት መንግስታዊ የቴክኒክ ስብሰባዎችን ለማካሄድ የተስማሙ ሲሆን የዓለም ባንክና አሜሪካ ድጋፍ እንዲሰጡና በውይይቶቹ በታዛቢነት እንዲሳተፉ ከስምምነት ላይ መድረሳቸውን መግለጫው ያትታል። በተጨማሪ ሚኒስትሮቹ ጥር 6 2012 ዓ.ም ድረስ ከስምምነት ለመድረስ እንደሚሰሩና ህዳር 29 እና ጥር 4 ደግሞ በዋሽንግተን ለመገናኘትና ሂደቱን ለመገምገም ቀጠሮ ይዘዋል። እስከ ጥር 6 2012 ዓ.ም ስምምነት ላይ የማይደረስ ከሆነ በ2008 ተፈርሞ የነበረው የጋራ አቋም መግለጫ አንቀጽ 10 ተግባራዊ እንዲሆን ሚኒስትሮቹ ተስማምተዋል። ስምምነቱ የተፈረመው በሱዳን ካርቱም ሲሆን የመርሆ መግለጫ አንቀጽ 10 የሚለው ሶስቱ ሀገራት ባተረጓጓም ወይም አተገባበር ወቅት ሊፈጠሩ የሚችሉ አለመግባባቶችን በመልካም መንፈስ ላይ ተመስርተው በውይይት ወይም በድርድር ይፈታሉ። ሶስቱ አካላት አለመግባባቶችን በውይይትና በድርድር መፍታት ቢሳናቸው አደራዳሪ ሊጠይቁ ወይም ጉዳዩ ለየሀገራቱ መሪዎች ወይም ለርዕሳነ ብሔሮቻቸው ሊያሳውቁ ይችላሉ ይላል። የውሃ ሚኒስትሩ ዶክተር ስለሺ በቀረ የሶስቱ ሀገራት የቴክኒክ ኮሚቴዎች ውይይት እንዲያደርጉ ከመግባባት መደረሱ እንዳስደሰታቸው በትዊተር ገጻቸው ላይ ገልጸዋል። በትላንትና ውይይት አሜሪካና የዓለም ባንክ ተሳትፎ ማድረግና በቀጣይ ውይይቶች ላይም በድጋፍ ሰጪነትና በታዛቢነት በሚኖራቸው ተሳትፎ ላይ ብዙ ጥያቄዎችን የሚያነሱ አልጠፉም። የኢትዮጵያ መንግስት በተደጋጋሚ ኢትዮጵያ ወደ ዋሽንግተን የምታቀናው ለውይይት እንጂ ለድርድር እንዳልሆነ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብያት ጌታቸው የአሜሪካ ግምጃ ቤት ሚኒስትር ስቲቭ ማችን ባደረጉት ግብዣ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ወደ ዋሽንግተን ማቅናታቸው ይጠቁማል። አሜሪካ ይህንን ጥሪ ያቀረበችው የኢትዮጵያ ሱዳንና ግብጽ ወዳጅ ሀገር ስለሆነች ነው ያሉ ሲሆን ያደራዳሪ ሚና እንደሌላት ተናግሯል። ይህ በእንዲህ እንዳለ አንድ የመካከለኛው ምስራቅና የግብጽ መገናኛ ብዙሃን የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በዋሽንግተን የከተሙት ለድርድር እንደሆነ በዘገባዎቻቸው ላይ አመልክተው ነበር። ኢጂፕት ቱዴይ የተባለው በእንግሊዝኛ የሚታተመው ጋዜጣ እንዲሁም የተባበሩት አረብ ኤሚሬቶች ጋዜጣ የሆነው ገልፍ ኒውስ ወደ ድርድር የሚወስደው ውይይት በአሜሪካ ግምጃ ቤት ሚኒስቴር ቢሮ ይካሄዳል ሲሉ ዘግበው ነበር። የኢትዮጵያ የግብጽና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 23 እና 24 በህዳሴ ግድብ የውሃ ሞላልና አለቃቀቅ ላይ የተደረገውን የሶስትዮሽ ምክክር ተከትሎ ግብጽ ዓለም አቀፍ አደራዳሪዎች ጣልቃ እንዲገቡ ጥሪ ማቅረቧ ይታወሳል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ አሜሪካ በህዳሴው ግድብ ላይ ያላት ሚና ከፍ ያለ እንደሆነ ጥሪ አቀርበው ነበር። ኢትዮጵያ በበኩሏ የሶስተኛ ወገን ጣልቃ ገብነት በሶስቱ ሀገራት መካከል የተደረሱ አበረታች ስምምነቶችን የሚያፈርስ ከመሆኑ በተጨማሪ ሶስት ሀገራት እንደ አውሮፓውያኑ በመጋቢት 2017 የፈረሟቸውን የመግለጫ ስምምነት ቶችንም ይጥሳል በማለት የሶስተኛ ወገን ጣልቃ ገብነት እንደማትቀበል መግለጿ የሚታወስ ነው። ፕሬዝዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ዙሪያ በዋሽንግተን የተካሄደው ውይይት ውጤታማ እንደሆነም በትዊተር ገጻቸው ላይ ጠቅሰው ነበር። በናይል ጉዳይ በርካታ ምርምሮችን ያደረጉት ዶክተር ያዕቆብ አርሳኖ ግብጽና ኢትዮጵያ በአሜሪካ ለመገናኘታቸው ምክንያት ሊሆን የሚችለውን ያስቀምጣሉ። እንደሳቸው እምነት የአሜሪካ ላወያያችሁ ግብዣ በሶስቱ ሀገራት በተለይም በኢትዮጵያና በግብጽ መካከል አለመግባባት እንዳይፈጠር ተቀራርበው እንዲነጋገሩ ለማድረግ ነው። ምክንያቱም ግብጾች ብዙ ነገሮች ጮክ አድርገው ቀውስ እንዳለ አድርገው ስለሚያወሩና ስለሚያስወሩ ወዳጅ አገሮች ይህ ያሳስባቸዋል የአሜሪካም ላወያያችሁ ማለት ለዚህ ይመስለኛል ይላሉ በለንደን ዩኒቨርሲቲ የናይል ተመራማሪ የሆኑት አቶ ወንደሰን ሚቻጎ ኢትዮጵያ ዛሬም በህዳሴው ግድብ ጉዳይ ያቋም ለውጥ እንዳላደረገች ያስረዳሉ ኢትዮጵያ በህዳሴው ግድብ ለመምከር ወደ አሜሪካ ማቅናቷ የግድቡን ጉዳይ በሰላምና በትብብር ለመፍታት ካላት ፍላጎት የመነጨ እንጂ ትልቅ ያቋም ለውጥ አድርጋ እንደማይሆን አስተያየታቸውን ያስቀምጣሉ ለምን ወደ አሜሪካ ለሚለውም አሜሪካ የኢትዮጵያ የግብጽም ወዳጅ ሀገር መሆኗ ነው አቶ ወንደሰን የሚጠቅሱት አሜሪካ በዚህ መልኩ መንቀሳቀሷ ጉዳዩ ምን ያህል ቦታ እንደተሰጠው የሚያሳይ እንደሆነ ይህም አዎንታዊ እንደሆነም ያክላሉ ዞሮ ዞሮ ነገሩ መፈታት ያለበት ግድቡ እንዴት ይሞላና ግድቡ እንዴት ይሰራ የሚሉ ነገሮችን ከቴክኒክ አቋያ በመመለስ ነው የሚሉት አቶ ወንደሰን ኢትዮጵያ ግብጽና ሱዳን ከዚህ ቀደም በዚህ መልኩ አምስት ጊዜ መደራደራቸውን ያስታውሳሉ ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ በሚለው የሁሉ ጊዜ አቋም ላይ ትልቅ ለውጥ ያለ አይመስለኝም በማለት የዋሽንግተን ውይይት የኢትዮጵያ አቋምን የሚቀይር እንዳልሆነ እምነታቸውን ይገልጻሉ በሌላ በኩል አሜሪካ ወዳጅነቷ ለግብጽ ያመዝናል ስለዚህም ነገሮች እንደ ግብጽ ፍላጎት ይሄዳሉ የሚል ስጋቶች ስለመኖራቸው የተጠየቁት ዶክተር ያዕቆብ ለአሜሪካ ወሳኙ ብሔራዊ ጥቅሟ እንጂ ሌላ ነገር እንዳልሆነ ይገልጻሉ በኢትዮጵያ በኩል የህዳሴው ግድብ ግንባር ቀደም ተደራዳሪ የነበሩት አሁን የምስራቅ ናይል የቴክኒክ አህጉራዊ ጽፈት ቤት ዋና ዳይሬክተር አቶ ፈቂ አህመድ ነጋሽ በኢትዮጵያ በኩል ምንም ያቋም ለውጥ እንደሌለ ያረጋግጣሉ እሳቸው እንደሚሉት የኢትዮጵያና የግብጽ መሪዎች የቴክኒካል ስብሰባው እንዲቀጥል ተስማምተዋል የኢትዮጵያ አቋም አሁንም የድርድር ነገር ገና ነው የሚል ነው ሁለቱም መሪዎች የቴክኒክ ቲሙ ስራውን ይቀጥላል ልዩነቱ ካለ እኛ እየተገናኘን እንፈታለን ነው ያሉት ሲሉም ያክላሉ አቶ ፈቂ አህመድ እንደሚሉት ወደ ድርድር ለመሄድ መጀመሪያ አገራቱ አደራዳሪ ያስፈልገናል ወይ ድርድሩ በምን ጉዳይ ላይ ነው የሚተኮረው በሚሉ ነገሮች ላይ መስማማት አለባቸው ቀጥሎም የአደራዳሪው ኃላፊነት ምንድነው የሚለውን በጋራ ወስነው አደራዳሪውን በጋራ መምረጥ ይኖርባቸዋል እነዚህ ቅድመ ሁኔታዎች ሳይሟሉ ወደ ድርድር ሊኬድ አይቻልም ወደ ድርድር መሄድ ራሱ ቀላል እንዳልሆነ የራሱ አካሄድ እንዳለውም ያስረዳሉ ከዲፕሎማሲ አንፃር የአሜሪካን ላወያያችሁ ጥያቄ አለመቀበል ከባድ ስለሚሆን ኢትዮጵያ ከዚህ አንፃር ነገሮችን እንደምታስቀድ ያመለክታሉ አቶ ፈቂ አህመድ ትላንት በተካሄደው መርሃ ግብር ቀደም ብሎ የግብጽ የውጭ ጉዳይ ሚኒስትር ሳሚህ ሹክሪ ከፕሬዝዳንት ትራምፕ ከፍተኛ አማካሪ ጃሬድ ኩሽነር ጋር ውይይት ማድረጋቸው የግብጽ የውጭ ጉዳይ ሚኒስትር ቢሮ አስታውቋል በውይይታቸው ወቅት ሳሚህ ሹክሪ አሜሪካና ግብጽ ለበርካታ ዓመታት የዘለቀውን ወዳጅነታቸው አውስተዋል የውጭ ጉዳይ ሚኒስትሩ ግብጽ ባለፉት 5 ዓመታት የሶስቱንም ሀገራት ፍላጎት ከሚያረካ ስምምነት ላይ ለመድረስ ጥረት ስታደርግ መቆየቷንና በኢትዮጵያ በኩል ምላሽ ማግኘቱ ባለመቻሉ ምክንያት ውጤት አልባ እንደሆነ ተናግሯል ከዚህ በተጨማሪም ሳሚ ሹክሪና ጃሬድ ኩሽነር የመካከለኛውን ምስራቅና የፍልስጤም ጉዳይን በማንሳት ቀጠናዊ ጉዳዮች ላይ መነጋገራቸውን የግብጽ የውጭ ጉዳይ ሚኒስትር ጽፈት ቤት በድረገጹ አስነብቧል ምርጫ ቦርድ በሲዳማ ጉዳይ የውይይት መድረክ አይካሄድም አለ የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ህዝብ ውሳኔ ሲያከናውን ዋና ከሆኑት የምርጫ ተግባራት መካከል አንዱ የሆነው መራጮች የሚገባቸውን መረጃ እንዲያገኙ የሚያስችለውን የምርጫ ቅስቀሳ ቀናት አሳውቆ እንደነበር ይታወቃል ከዚህም በተጨማሪ ለሲቪል ማህበራትና ለፓርቲዎች ጥሪ በማድረግ አስፈላጊውን ለቅስቀሳ መድረክ እንደሚያዘጋጅ ገልጾ እንደነበር ይታወሳል የተመደቡት የቅስቀሳ ቀናት መድረሳቸውን ተከትሎ ቦርዱ የሚያዘጋጀው የውይይት መድረክ ዝርዝር ሁኔታ ላይ ከሚመለከታቸውና ለመሳተፍ ከተመዘገቡት አካላት እንዲሁም ከሚዲያዎች ጋር ተነጋግሮ ውይይት ቢያደርግም ከሲዳማ ዞን አማራር አካላትና በዞኑ በሚንቀሳቀሱ ፓርቲዎች በኩል ተሳትፎ ለማድረግ ፈቃደኝነት ባለመኖሩ ሚዛናዊ የውይይት መድረክ ማዘጋጀትን አስቸጋሪ እንዲሆን አድርጎታል በመሆኑ ሚዛናዊነቱ ያልተረጋገጠ መድረክ ማዘጋጀት ከቦርዱ መርህ ጋር የሚጋጭ በመሆኑ የውይይት መድረኩን ለመሰረዝ ተገደዋል ቦርዱ በሚያከናውናቸው ማንኛውም ምርጫዎች ውስጥ መራጮች በቂ መረጃ የማግኘት መብታቸው መከበሩን ለማረጋገጥ የሚሰራ ሲሆን ይህንንም በተቻለው መጠን በሚያደርጋቸው ማንኛውም ምርጫዎች ውስጥ ለመተግበር ጥረት እንደሚያደርግ ለመግለጽ ይወዳል ኦብነግ በአዲስ መንፈስ መጣሁኝ ያለ ነው የኦጋዴን ነጻነት ብሔራዊ ግንባር ኦብነግ ድርጅቱን ላለፉት 21 ዓመታት ሲመሩ የቆዩት አድሚራል መሐመድ ዑመር ኡስማን በአዲስ መሪ ሊተካ ነው ድርጅቱ እስካሁን የነበረውን አወቃቀር በመቀየር ምክትል ሊቀመንበርንም እንደሚመርጥ ተገልጿል ኦብነግ ያራዲስ አመራሮቹን ምርጫ የሚያካሄደው ሐሙስ በሶማሌ ክልል ጎዴ ከተማ በሚጀመረው ጠቅላላ ጉባኤ ነው ተብሏል። የፓርቲው የውጭ ጉዳይ ኃላፊ አቶ ሐሰን ሙአሊን ለዶቼ ቬሌ እንደተናገሩት በጉባኤው ፓርቲው የሚከተለው አዲስ የፖለቲካ ፕሮግራምና ስትራቴጂም ይጸድቃል። ከነገ ጀምሮ ለተከታታይ 6 ቀናት ይካሄዳል በተባለው የኦብነግ ጠቅላላ ጉባኤ ላይ ከ11 የሶማሌ ክልል ዞኖች ከኢትዮጵያ የተለያዩ አካባቢዎችና ከውጭ ሀገራት የተውጣጡ ከ70 እስከ 1000 የሚደርሱ አባላትና ደጋፊዎች እንደሚሳተፉ አቶ ሐሰን ተናግሯል። በነገው የመክፈቻ ዝግጅት ላይ ኢዜማ፣ ኦነግ፣ አብንና ሌሎችም የኢትዮጵያ ተቃዋሚ ፓርቲዎች ተወካዮች እንዲገኙ መጋበዛቸውን ገልጿል። ከጠቅላላ ጉባኤው አስቀድሞ ካለፈው ቅዳሜ ጀምሮ መደበኛ ስብሰባውን ሲያካሂድ የቆየው ኦብነግ ማዕከላዊ ኮሚቴ ስብሰባ ዛሬ አብቅቷል። ኦብነግ በያዝነው ዓመት ይደረጋል ተብሎ በሚጠበቀው ምርጫ እንደሚካፈል ከዚህ ቀደም አስታውቋል። አትሌት ደራርቱ ወደ ስልጣን ቀደም ያለች ነው። የኢትዮጵያ ኦሎምፒክ ኮሚቴ አስቸኳይ ጠቅላላ ጉባኤውን ትላንት ጥቅምት 26 ቀን 2012 ዓ.ም በአምባሳደር ሆቴል ያካሄደ ሲሆን አትሌት ደራርቱ ቱሉ ወደ ኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባልነቷ ትመለስ እንዳለ ለማወቅ ተችሏል። አትሌት ደራርቱ ቱሉ በ44ኛ መደበኛ ጠቅላላ ጉባኤ ላይ ያነሳቻቸው ቅሬታዎች ላይ ውይይት መደረጉንና በቀጣይም በተነሱትና በሌሎችም ጉዳዮች ላይ የተቋሙን ህገ ደንብ በመሰረት ባደረገ መልኩ በውይይትና በቅርበት ለመስራት ከስምምነት ላይ ተደርሷል። ይህንም ተከትሎ አትሌት ደራርቱ ቱሉ ሀገሯንና ህዝቧን ለማገልገል ወደ ስራ አስፈጻሚ አባልነቷ መመለሷን ማስታወቋን የኢትዮጵያ ኦሎምፒክ ኮሚቴ አስታውቋል። በዚህ አስቸኳይ ጠቅላላ ጉባኤ ላይ አባላቱ የተቋሙ መቋቋሚያና መተዳደሪያ ደንብን ለማሻሻል የቀረበ ረቂቅ ደንብ ላይ ውይይት የተደረገ ሲሆን በይበልጥ ረቂቅ ደንቡን ለማብሰልና ለማጽደቅ ለሌላ ጊዜ ለመገናኘት ስምምነት ላይ ተደርሷል። የሞት ፍርድ ተፈርዶበት የነበረው ሰው የህግ ዲግሪውን አጠናቀቀ። የሞት ፍርድ ተፈርዶበት የነበረው ኬንያዊ ከለንደን ዩኒቨርሲቲ የህግ ዲግሪውን ከሰሞኑ አግኝቷል። ናይሮቢ በሚገኘው ኪማቲ እስር ቤት የምርቃት ስነ ስርዓት ተዘጋጅቶለት የነበረው ዊሊያም ኩሙ ከፍተኛ ደስታ እንደተሰማው ለፎክስ ኦን አፍሪካ ሬዲዮ ገልጿል። ይህ የሚያሳየን ከቆሻሻም ቢሆን መልካም ነገር እንደሚገኝ ነው በማለት ተናግሯል። አክሎ ምን አይነት ደስታ ውስጥ እንዳለሁኝ ሊገልጽልኝ የሚችል የእንግሊዝኛ ቃል የተፈጠረ አይመስልኝም ብሏል። በ30ዎቹ እድሜ ላይ የሚገኘው ዊሊያም ባለፈው ዓመት ግንቦት ወር ነበር ከእስር የተፈታው። የህግ ዲግሪውም ህይወቱን እንደቀየረው ገልጿል። እስር ቤት ውስጥም በነበረበት ወቅት ያገኘው ዕውቀት ራሱንም ሆነ ሌሎች እስረኞች ለመከላከል እንደተጠቀመው አስረድቷል። የህግ ትምህርት ለመማርም ያነሳሳው ጉዳይ የሞት ፍርድ የተፈረደበት ህጉን ባለመረዳቱና በሂደቱም ወቅት ትክክለኛ ጠበቃ ባለማግኘቱ መሆኑንም ገልጿል። ከ2 ዓመት በፊት የኬንያ ጠቅላይ ፍርድ ቤት የተፈረደበት የሞት ቅጣት ከኬንያ ህገ መንግስት ጋር የማይጣጣም መሆኑንም ገልጾ ነበር። ዊሊያም የሞት ቅጣት ተፈርዶበት የነበረው የዝርፊያ ወንጀል ለመፈጸም ኃይልን በመጠቀም ሲሆን ለራሱም ጥብቅና በመቆም የሞት ቅጣቱ የከፋ ነውም ሲል አስረድቷል። ዳኛው ቅጣቱን ወደ 10 ዓመት አቅልለውለታል። እስሩንም ባለፈው ዓመት ግንቦት ወር ላይ አጠናቆ ተፈቷል። በኬንያ እስር ቤቶች ከ50,000 በላይ እስረኞች ያሉ ሲሆን ብዙዎች ደግሞ ቀለል ያለ ወንጀል የፈጸሙ እንደሆነ ተገልጿል። ድህነትና አለመማር ተደራርበው እስረኞች ትክክለኛ የህግ ውክልና እንዳያገኙ አድርጓቸዋልም ተብሏል። የማርቲን ሉተር ኪንግ ስም ከመንገድ ላይ እንዲነሳ ተደረገ። በጥቁር መብት ተሟጋች ስም እንዲጠራ ከተደረገው መንገድ ላይ የካንሳንስ ከተማ ነዋሪዎች በጥቁር መብት ተሟጋች ስም እንዲጠራ ከተደረገው መንገድ ላይ ስያሜው እንዲነሳ አድርጓል። መንገዱ በማርቲን ሉተር ኪንግ ስም የተሰየመው ከወራት በፊት ቢሆንም የከተማ ነዋሪዎች ባደረጉት ምርጫ ስሙ እንዲነሳ ድምጻቸውን ሰጥተዋል። ዛፓሴዋ በመባል ይታወቅ የነበረው የ16 ኪሎ ሜትር መንገድ በርካታ ጥቁር አሜሪካውያን የሚኖሩበት ስፍራ ላይ የተዘረጋ ነው። በዓለም ዙሪያ በማርቲን ሉተር ኪንግ ስም የሚጠሩ ከ1000 ያህል መንገዶች እንዳሉ ይታመናል። የ955ቱ መንገዶች መዳረሻ ደግሞ ዩናይትድ ስቴትስ ነው። ካንሳንስ ከአሜሪካ ዋና ከተሞች በዶክተር ኪንግ የሚጠራ መንገድ የሌለባት ብቸኛዋ ከተማ ልትሆን ነው። ምንም እንኳን በከተማዋ ብዛት ያላቸው ጥቁር አሜሪካውያን ቢኖሩም መንገዱ ቅድሚያውንም ዘፓሴዋ ከተሰኘው ስም ወደ ማርቲን ሉተር ኪንግ የተቀየረ ሂደት ፍትሃዊ ነው ብለው አያምኑም። አልፎም ማርቲን ሉተር ኪንግ በዚህ መንገድ አይደለም መዘከር ያለብን ያሉ በርካታ ጥቁር አሜሪካውያን እንዳሉም ተሰምቷል። የካንሳንስ ነዋሪዎች የማርቲን ሉተር ኪንግ ስም የተለጠፈበትን የመንገድ ምልክት ይውረድልን ብለው ይመርጣሉ ተብሎ ባይታሰብም 70% ያህል ድምጽ ሰጪዎች ሲያሜው እንዲነሳ ሲሉ ድምጻቸውን ሰጥተዋል። የዶክተር ኪንግስም እንዲነሳ ማወሰኑን ያንገበገባቸው ጥቁር አሜሪካውያን ግን አልጠፉም። ሲያሜው በከተማው ለሚኖሩ ጥቁር አሜሪካውያን ታዳጊዎች ምሳሌ ይሆን ነበር ሲሉም ቁጭታቸውን ይገልጻሉ። ጉዳዩ እንደ መልካም አጋጣሚም ያዩትም አልጠፉም። አሁን ዶክተር ኪንግ በመንገድ ሲያሜ ሳይሆን በተሻለ ይዘት መዘከር እንችላለን ይላሉ። ውድ የኑሮ በዘዴ ቤተሰቦቻችን ለዛሬ ይዘንላችሁ የቀረበነው ትኩስ ፈጣን መረጃ ይህን የመሰለ ነበር። በሌላ ዳግም እስከምንገናኝ ቸር ያገናኘን።